እንዴት ናችሁ? የኢትዮጵያ ዓለም ብርሃን ቤተሰቦችና የጽዋ ማህበረተኞች በተቀላይ ከዚህ በፊት አመጣላችኋለሁ ብዬ ባልኩት መሰረት የጥንቱ ወይ ደግሞ የገጠረሙ ኢትዮጵያ ክልል የጽዋ ስርዓት ነው። ቅድም መሰቦር ማሳይቻችኋለሁ። አሁን ይሄ ቤተክርስቲያኑ ጋር ወርዷል ጽዋው ሊቀመስ ማለት ነው። ለዛ ነው ዳይቼ ያነሳሁት። እንደምትመለከቱት ሰው አቅም ያለው ሰው የጽዋ መዋጮ የሚያደርገው ስለፈቀረና ጽዋው ለሚደገስበት አቅም የሌለው ሰው ለሚደገስ ለነን የሚደረገው ይሄው መታዩት። እስቲ አሁን እንደተከታተሉት በሉል እግዚአብሔር ስም አሳስባለሁ። Thank you.
يتمرقن من يمرقوتال يتمارن من يستمرقوتال بغو سرا سرتو مياساجين من يمكروتال ميبال نغير الله نغدين ندي وندموچ اباروچ مالو وندموچ مالو سيماطو الله سيماطاچاچال وطافيش نبرو اهون يا لتارغا يالاتشو زورو زورو اهون نس لمنكر وندمو نانت ماحبرون انتل ماله سايون ازيست ميمرق ميلم ميمكر ميلم ምርቃቱ እኛ ባንልም የተያዘ ራስ ባለቤት ስለሆነ ለበረከት ለበረከት ነው የሚሰጠው ከሱ በላይ ዳኛ የለም ምርቃቱም እሱ ይላል እንጂ እኛ አንልም ስለምክርም ደግሞ ላልገባ ሰው ይመከራል እንጂ ለማይሰራ ሰው ሰምቶ ስራ ላይ ለማይውል ሰው ለማይውል ሰው ይነገራል እንጂ ለለህነተ ነገር ምንድነው ባልቶ ጣጥቶ ዝም ብሎ መሄዱ ነው ስለሆነ እግዚአብሔር ይስጥልን ትልቅ በረከት ስለሆነ የሚሰሩት ስራ እዚህ አንጾኪያ ብቻ ሳይሆን ተክላላ ባከባቢ ባለው ሀገሮች ከአከባቢዎች ሌላም ቦታ እንዲያለስ የሚሰራው ሰው እግዚአብሔር ይስጥልን ብሎ ማለቱ ምንድነው የሚሆነው በበረከት ላይ በረከት መጨመር ነው የሚሆነው ከኛ ይልቅ ባለቤቱን የሚያውቀው የነሱን ስራ ምን ያህል እንደሚያስቡ ምን ያህል እንደሚያወጡ ከመቼ አንስተው ይሄን ለመስራት ትጋት እንዳላቸው እሱ ያውቃል ግን ሰው ደግሞ ደስ ብሎት እነሱን አመሰገነ ማለት ምስክር መሆን ነውና ሰው ተደሰተ ማለት ፈጣሪ ተደሰተ ማለት ነውና እንዲሁ እንደሆነኛ ያንተን ያህል ማለት ነው ለመጨመር ያህል እንጂ ምንም እንጨምረው ነገር የለም እና ምን ይላል ቅዱስ ጳውሎስ በሮሜ መልእክት 12 አከባቢ የሚሰጥም በደግስና ይስጥ ደስ ይላል ይስጥ የሚመጽውትም በደስታ ይመጽውት የሚቃናል መስጠት እየተጨነቁ ከሆነ ይጎዳል መስጠት እየተደስተ ከሆነ በረከት ነው የሚጨምረው ይሄ ስላወቁት ነው ገዘባቸው ተፋል ነው እንደዚህ ሀገሩ የሚነዘው ግን እንጻን ከመአነስ መኪናን ከመግዛት ሌላ ሌላ ነገር አድራይቶ ጣፍቶ ለሚቀር ነገር ከመጥጋት በላይ ህንጻናን ወደ ላይ የሚያወጣ የማይታይ ሰረገላና ሰረገላ መኪና ማስቀምጠን ህይወታችን ያልፍ ይሻላል ብለው በመከክሬና አድርገው እንደምታዩት ለእንግሊዝ ለናሰው ስለነሱ ያልነግራችሁ እንዴት አድርገው እንደሚያከብሩት በአሏን
ولكن هذا هو المكان الذي يجعل هذا المكان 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 يجعل